እዛ ይፈረድበታል ምናምን አሉኝ። እና ምን እናርግ? እኔ ምንም በኔ ጫንቆኛል። አንቺ ትቻለ ሴቷ ብየኮ አንቺ ጋር ደውልኩት። ማለት ጋስር ቤት ከተቶታል ከሰው ጋር ጣልቶ ዛ ሰፈር በእናት አሁን ነው እሱም ቤተሰብ እንዲሰማ አልፈለገምና በሰው ስልክ ያስደወለልኝ። አረባባ ና ዋስ ደሙ 20 ሺህ ብር ምናምን ብለውት በኪዳነ ምሕረት ምን ሻል በመበኪ ማርያም። አረ እኔም ደንግጫለሁ በእናት። ሚኪ ደሙ እኮ እንደዚህ የሚጣላ ሰው እኮ አይደለም በእናት። ሰላም ሰላም፣ እንዴት ናችሁ? ያው ሚኪ ፋቱ ነኝ። እንግዲህ ይሄኛው አዲስ ቻናል ከፍቼ ነው፣ ፋቱ ኢንተርቴንመንት ይባላል። እንግዲህ በዚህ ላይ የተለያዩ ፕሮግራሞችን፣ ፊልሞችን፣ ድራማዎችን፣ ሲትኮሞችን ይዤላችሁ እመጣለሁ። እንግዲህ ሁላችሁም እየገባችሁ ሰብስክራይብ እንድታረጉት እንግዲህ ስል በአክብሮት እጠይቃለሁ። ሁላችሁንም ወዳችሁ ነው፣ ሰብስክራይብ አድርጉ። በቅርብ ቀን ቆንጆ ቆንጆ አማርኛ ፊልሞችን ይዤላችሁ እመጣለሁ። ሚኪ ፋቱ፣ ፋቱ ኢንተርቴንመንት። ያኝ ያመሰለኝ እንደክማል። ሰላም ሰላም፣ ውድ የሚኪ ፋቱ ዩቲዩብ ተከታታዮች ሁሉ ሰላም ሁሉ አማን። እንግዲህ ዛሬ በአዲስ ቪዲዮ መተናል ከናቲ ጋር። ምንድነው ሀሳቡ? ፕራንክ ማድረግ ነው። ማንን? ጓደኞቻችንን። ትንሽዬ ሚኪ ተጣልቷል እና ታስሯል ብለን ጓደኞቻችንን ፕራንክ እናደርጋለን። እነሱ ምላሽ ምንድን ነው? እሰይ ይላሉ ይሆን? ያዝኑልኝ ይሆን? አላውቅም። እንግዲህ አሁን ወደ እነሱ ነው የምንደውለው። ቅድሚያ ማን ጋር እንደውል? እዮብ ዳዊት ጋር ነው። እሺ፣ እዮብ ዳዊት ጋር እንደውላለን። እንዳወራ ነው። አዎ። ከዛ መጨረሻ ላይ ግን ሰርፕራይዝ አደርጋቸዋለሁ። ራሴ አውርቻቸው ምን እንደሚሉ እናያለን። ደውሉት ደውሉት። አሎ አባቢ። አባቢ እንዴት ነሽ? ፒስ ነው? ፒስ ነው ወንድም አለም። አሎ አሎ። ጠፋ ጠፋ እኮ ምንድን ነው? አረ ምን ጠፋለው? እየተነሳው ለፋለው። ስማማ ወይ፣ አረ ሚኪ ደውልክ ነበር እንዴ? አረ አልደወለልኝም። ጌታን ላሉ ምናምን ብሎ ነበር። ከትላንት ወዲያ ደውልላሉ ምናምን ብሎ ነበር፣ እስካሁን አልደወለልኝም። አው ስኔም እኮ ስደውል ስልኩ ዝግ ነው። እና በእናትህ ካሁን እኮ በሰው ስልክ አስደውሎልኝ እንትን ነው፣ ማረሚያ ቤት ነው። በእናትህ ማለት ከእስር ቤት ከትቶታል፣ ከሰው ጋር ጣልቶ እዛ ሰፈር። በእናትህ አሁን ነው እሱም ቤተሰብ እንዲሰማ አልፈለገም እና በሰው ስልክ ያስደወለልኝ። እግዚአብሔር አሁን ነው በሰው ስልክ ደውሎልኝ፣ በጣም ደነገጥኩኝ በእናት እና ተጣልቶ። የምሬን ነው፣ የቀለድኩ አይደለም አባቢ። እና ዋስ ደግሞ 20 ሺህ ብር ምናምን ብለውት በጣም አሁን ነው በሰው ስልክ በጓደኛው ስልክ የደወለልኝና ነገ እኮ እንሄዳለን ምናምን ልልክ እኮ ነው የደወልኩት። እኔ ምን አውቄ፣ እሱ ነው እኮ አሁን የደወለልኝና ናቲ ድረሱልኝ ምናምን አለኝ በእናት እኮ የት እንደታሰራ ነገረን። ይህ ወደዛ ወደ አዋሪ ነው ምናምን ነገር፣ ወደ አዋሪ ጋር ብቻ አምስተኛ ምናምን ያለኝ። ስድስተኛ እኛ ሰፈር? እናንተ ሰፈር አይመስለኝም። የእናንተ ሰፈር ማ ቢሆንማ ይነግረኝ ነበር፣ እነዮብ ጋር ይለኝ ነበር። አልጠራልኝም በደንብ። እኔ ደንግጬ አላዋራሁትም በደንብ። መጣሁ መጣሁ ነው ያልኩት። ባልደራስ ያለው ጋር ነው መሰለኝ፣ እዛ ጋር ወንድም አለ። እንጂ ጠዋት 20 ሺህ ብር ይዛችሁ እና ዋስ ካለበዛ ይፈረድበታል ምናምን ብሎኝ ነው። ከትላንት ወዲያ ነው ምናምን የገባሁት አለኝ። አረ ይዘን እንሄዳለና ታሪያ። እኔ ደነገጥኩኝ እኮ በእናትህ። እንኮ የሆነ ሹፌር አለ፣ ነገ ጠዋት መጥቶ ፒክ ያደርግሃል። ጠዋት ላይ ስንት ሰዓት ላይ? እንጃ 12 ሰዓት ላይ ጠዋት ፒክ ያደርግሃል። እስቲ አዋራው በእናትህ፣ ቦታውን ንገረው፣ ያንተን ቦታ። እሺ፣ የምሬን ነው ግን? አዎ የምሬን ነው ወንድሜ። ሄሎ ሄሎ ሄሎ። ወይ እዮባ እንዴ? ወይ ሚኪ ነኝ። የት ነው መጥቼ የምወስድህ? አባቢ አባቢ፣ የናቲ ሀሳብ ነው። የኔ ሀሳብ አይደለም፣ የራስ ሀሳብ ነው። እናንተ ደግሞ አባቢ እወድሃለሁ። እግዚአብሔር አባቲ ዝም ብለን እኮ ኮል ፕራንክ እናርግ ብለን እኮ አይደል? አዎ ጠንቋይ እንድሪያስ ነኝ። እውነት ግን አንተ ወንድም ነክ ወንድም ነክ። አዎ እግዚአብሔር የምር እጠይቅሃለሁ። ኦኬ ነካኔ ነው የምትጠይቅ። 20 ሺህ ብሮን አምጣታ። በቃ አባ ይሻላል። 20 ሺህ ብሮን ነገ እስር ቤት። እሺ አባብዬ በቃ እሺ። ሌላም ሰው ጋር ልንደውል ነው? እደውልሃለሁ። ለማን ነው የምትደውሉት? ለምን አገባ? አልነግርህም አልነግርህም። ቀድሜ ለሁሉም ነው የምነግርህ። አልነግርህም አልነግርህም። በል ደውልልህ። በስራችን አትግባት። እሺ እሺ አባ ግን አየህ፣ ግን የምር አንተ ግን ወንድም ነው ትላለህ።
እሺ አሁን ቀጠ ደሞ ማንጋ እንደጉላለ መሰለ አረ ማይምር ተሰርነ ያሺ ብር ንቀበል አይደል እንትና አሁን ደሞ ማንጋ እንደጉላለ መሰለ አቡሌ ጋ ኡ አቡሌ ምንን አቡሌ ዊ ጋባ ይሻላል ምንን ወይጌታዬ ከሱ ጋር ደሞ መቼ መሰለ ዛሬ ጧት አውርተናል መሰለኝ አረ ባክ ዛሬ ከሰዓት አሁን ከሰዓት ነው ይነግር ተፈጠረው ምን አንበልሽ እሺ ጧት አውርተናል ከሰዓት አዎ ጧት ከሰዓት አውርተናል ወንድም ማለም ወንጌ አባቢ እንዴ ነልኝ እንዴ ነሽ አባቢ ፒስ ነው አትሻው ሁሉ መልካም እንዴ ነልኝ አለ ሁሉ ወንድም ማለም አኔ መልክ ወንድሜ ወይ ሚኪ ደውሎልክ ነበር እንዴ ዛሬ አ ሚኪ አለ ወንድም ሌላ ጧትም አላወራችሁ አላወራንም ደውልለት ነበር አሁን እኮ በእናትህ በሰው ስልክ አስደውሎልኝ ከማረሚያ ቤት ነው እናምን አላለኝ እንዴት ማለት አት ሰፈር ተጣልቶ ነበር ከሰው ጋር ተደባርቦ በእናት ከዛ ማራቤት አሁን ከማራቤት ነው በእናት ናት የማን ለቤት ሰበ ማል ተናገርኩ ድረስልኝ ምናምን አላለኝም እ የመረም እንዴት ይቀዳል አሁን ያሱ ደንግጫው ነው ቤት ተኝቼ ነበርኩ አሁን የተነሳሁት እና እንዴት ነው ማራቤት ቢገባ እንዴ በቤት ሰበ ምናምን መጥቶብኝ ነው ምናምን አለኝ በእናት እና ናቲ ድረስልኝ እኔ እዚ አዋሪ ነው ምናምን ወደነ ያሪድ ሰፈር መሰለኝ ያ የታሰረ ይዘ ነው እኮ ወደነ አዋሪ ወደነ ያሪድ ሰፈር ጋለው ስድስተኛ ምናምን መሰለኝ እና ዋስ 20 ሺህ ብር ይዛችሁ ምናምን ጧት ድረስልኝ ምናምን ሲለኝ እኮ ነው የምረን ነው መጣው ምሪ ነው አሁን መጣልኩት እሺ ወርዋስ አው እና በቃ በእናት ግራ ገባኝ እኮ አባቢ ቢጫንቀኝ ነው አንተ ጋር ደወልኩት ምን እናርግልልህ እኮ ነው ያና ማለት ምን ሻል በመበቲ ማርያም አረ እኔም ደንግጫለሁ በእናት ሚኪ ደም እኮ እንደዚህ የሚጣላ ሰው እኮ አይደለም በእናት እኮ ምን አገናኝቶ ተወስጂምር እንዴ ማለት ነው እኔ ጌታዬ እኔ በቃ እኔ በቃ ዘዛሪ ድረሱልኝ እቺን ቀና አስወጡኝ እና አምሲልኝ አረ እሺ እንደምጣለ ምን አማልኩት ጨነቀኝ እኮ እኮ ምን እናገኝ ይድሽ በቃ እንዴም በይውላ መጣኩ እኮ ታዲያ ምን ሻልሽ ምን እናርግ ወይ እንዲዳብረን አሁን አዎ በቃ ሲሆነ ሹፌር ወይ ጧት አይሻልም አሁን ኒድ ጧት ማለት እንጃ በቃ ለኔ መልክ በቃ እስቲ ቆይ አንድ የሆነ ሰው አውራ በእናት አውራውና ከሱ ጋር ያለስ ቢበር የሆነ ብር እስቲ አውራው በእናት እሺ ሄሎ አቤት ወይ አባቢ እ አባቢ ያስጠሉ በመጣ ማለት አባቢ እግዚአብሔር እንወዳለን ወንድማችን ነው እኮ ኮል ፕራንክ እናርግ ብሎኝ እኮ ነው ናቲ ራስ ያለው ከጀመሬ ገና እኔ ዩቲዩብ ተከፈተልኝ ኮል ፕራንክ ድረስ ፍቅር ራስ ያለው ነው ያደረኩ አባቢ ቪዲዮ ፕራንክ ተርተራ ኮል ፕራንክ አባቢ ማርያም እንወዳለን ወንድማችን እንወዳለን አረ ወይኔ አንተ እንዴት እንዳደረከው አሺ አባ አሺ ብሩን አባ ግን አሺ ብሩ አይቀርም እኮ አይ ምንስ ገቡ ማሽ ነው ደሞ አረቡን ይሰጠኝ ብትርና ወላ አባ ቢ ይደውልልሃለሁ እሺ በቃ እሺ በኋላ ምን አንደስ ደውልልኝ አኔስ አሉ በመደ አንተ ደውልልኝ እሺ እሺ ታው እኔ ምደውልልሃለሁ ታው አሬ ሪክ አባ ቢ ይደውልልሻለሁ እሺ እሺ አባ ዶዳል ይቀርባለኝ አሁንማ እንደ አሁን እየተቀዳኩ ነው በኋላ ነገርሃለሁ እኔ ወደ ስራ ወደ ስራ እደውልልሃለሁ አባብዬሽ ዘጋው እግዚአብሔር ግን አታሳዝን አንተ ግን እኔ አረ በስማ አዘንኩ ይሰድቡኛል እግዚአብሔር ይገልኛል እሺ አቀጣይ ማን ጋር ደውል አረ ትንሽ ደረፍ እንዴ ወደ ስራ ሜላት ጋር ደውል ውሩ እሺ አሁን ደሞ ሚላት ውሮ ጋር ነው እንደውለው እሷም እንደምትል እሷ እንኳን አውነት ምን ነው ነው በክ ለናን እንግዲህ አኔ ምልሽ ውዴ ሚኪ ደውሎልሽ ነበር እንዴ ዛሬ አና ሚኪ ሚኪ ፋቱ አልደወለልኝ ትላንትስ አንተ ገናኛንም ትላሽ ጌታን
አሁን እኮ ለሁሉም እየደወልኩ ነበርና አሁን ነው የደወልልኝና በሰው ስልክ አስደውሎ በእናትሽ ማረሚያ ቤት ገብቻለሁ አላለኝ? بس አሁን ነው እኮ አሁን ነው በሰው ስልክ አስደውልኝ ከማረሚያ ቤትና በጣም ደንግጬ እኮ በግዛ ላቡሊ ራሱ አሁን አውርቼ ይዘጋውት እንዴ ምን ሆነ? እዛ ሰፈር ተጣልተው ትንሽ እና በጣም እኔ ራሱ በጣም የደነገጥኩት ወፈጣሪ እና በጣለውሉም እኮ ደውዬ የነገርኩ ነውና ድረሱልኝ ምናምን ጓደኞቼ የምትወዱኝ ከሆነ ማም ሲሉኝ አረ ሚኪሽ እንደዚህ አትበለን መጣላለ ምናምን አልኩት። ለእንድሮ ድራማቲክ የሚያረጋው ምንድን ይታን አሁን ከንቅልፍ እንደተሰው የነገኝና በጣም የደነገጥኩት በስማም እንደዚህ ደሙ ተቃለሽ ሚኪ የሚጣላ አይነት ሰውም ደሙ አይደለም እኮ እኮ ምንድን ምንድን ተጣልተው ነው ፊልም ይቀርጹ ነው ወይስ ተጣልተው ስራ አይደለም ሰፈር ነው አላ በቃ በመተው አፍሰውት እሱን ይዘው ተሄዱት እንደው ከዛ ከሁለት ቀን ታስሮ ነው አሁን ይደወልልኝ እኮ ወሰሱ ቤተሰብም እንዲያቃል ፈልገ ምናምን ብሎኝ አራኛ ችግር ይሉም እኛን መጣለንና 20 ሺህ ብር ዋስ ምናምን አሉኝ። አረባከ ካለብዛ ይፈረድበታል ምናምን አሉኝ። እና ምን እናርግ? እኔ ምንም እኔ ጫንቆኛል አንቺ ትሻለ ሴቷ ብዬ እኮ አንቺ ጋር ደወልኩት። ለማን ደወልክ? እ? ለማን ነገር ካልኩ ነው ለዩብ ላቡሊ ደውያለሁ ለጽናት ለሁሉም ደውያለሁ። ታየው ነው ነገር በቃ እናጋጭ ሆነ ነገር አራው ቤተሰብ እንዳይሰማብኝ ድረሱልኝ ምትወዱኝ ከሆነ ሲል አረ መጣላ ለምን አማልኩት። ቆይ ይቻላል ታዲያ ሆም መግባት አሁን ለጧት ምናምን አረኝ? ኦኬ ለጧት አው ጧት ፍርድ ቤት ሳልደርስ ድረሱልኝ ምናምን አረኝ እኮ በቃ የሆነ ነገር አስቡና እናድጋ በቃ አደውልሻለሁ። እኔ ምልሽ ጧት ቤት ነው የምትሆኚው አንቺ? ነገር አይመስለኝም ውዴ። እስቲ እሺ ቆይ የሚመጣልሽ መኪና አለ? እሱ አዋሪ እሱ ሹፌሩን በእግዚአብሔር የሆነ ሚሊስ ነገር አለ እሱ ያቃል ስለ ፍርድ ቤት ምናምን ነገር ነጄ ነው። አሁን አውሪ በስልክ አጠገቤ ነው ያዋሮት ነው እኮ ነው። እሺ ውዲ እሺ። ሄሎ ወይዬ ሜሉ ወይ እንዴት ነሽ? እሺ ታንክሮ በል ኖ የራሱ ጉዳይ ትላለች እያልኩ አለች። ሄሎ ጋይስ ሚኪ ራሱ ላይ አማርቶ እንግዲህ ጭነው ትዘው ትዷል ማረጋችልም እሱ ስለሌለ እኔ ነምዘጋው። ሚኪ ፋቱ ቲዩብን ሰብስክራይብ ላይክ ሼር ማረጋችሁ እንዳደረሱ ኔክስት ሳምንት ከምንገናኝ ወዳችኋለሁ።